ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት ልክ እንደተለመደው በቅዳሜው ፕሮግራማችን መሰረት እንዴት በኦንላይን ገንዘብ ማግኘት ይቻላል በቤት ውስጥ የትም ሳንወጣ ገንዘብ የምንሰራበትን መንገድ ይዤላችሁ መጥቻለሁ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ቪዲዮአችን እየተመቻችሁ ላይክ አድርጉ። ካልተመቻችሁ ይባል ነገር የለም፣ በእርግጠኝነት ይመቻችኋል። ነገር ግን ሄቢ ጨመር ሄቢ ቀንስ የምትሏቸው ነገሮች ኮሜንት ላይ ወረድ ብላችሁ ጽፉልን፣ ወዲያ አስተካክለን ለእናንተ መናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው ባልኩት መሰረት ተመልሼ መጥቻለሁ። ከዚህ በፊት በተነጋገርነው እንዴት በገንዘብ በቤት ውስጥ መስራት ይቻላል የሚለው ፕሮግራማችን ይሄው ዛሬ ደግሞ እዚህ ጋር መጣናል። ያለምንም ዕውቀት ያለምንም ክፍያ በአዲስ በትንንሽ ገንዘቦች ማለት ምንም ዕውቀት አይጠይቅም፣ ነገር ግን ሰዎች የሚፈልጓቸውን ነገሮች በቀጥታ ታደርጉላችኋላችሁ። አብረን ያደረግነ የራሳችንን አንድ ሙከራ አድርገን ክፍያውን ተቀብለን ዛሬ ምን ይሆናል። ከዚህ በፊትም እዚህ ዌብሳይት ላይ ሰርቼ ያገኘሁትን አሳያችኋለሁ ማለት ነው። ስለዚህ አሁን በቀጥታ የዲስክሪፕሽን ላይ ገብታችሁ ማየት ግድ ይላችኋል። ምክንያቱም ሰርች ብታደርጉት ብዙ ስካም ሳይቶች ስላሉ ተመሳሳይ የሆኑ ያስቀምጥኩላችሁ ሊንክ ተጠቀሙ። ስለዚህ ብትጠቀሙ መከራለሁ። ፒኮ ወርከርስ የምትባል ሳይት ናት። ይሄም ሪል ውሸት ነው ምናምን የምትሉ ሰዎች ባካችሁ መጀመሪያ አረጋግጣችሁ ከዛ በኋላ ብታወሩ መልካም ነው። ምክንያቱም ውሸት ነው አይከፍልም ምናምን ከማለታችሁ በፊት መጀመሪያ አረጋግጡ። ምክንያቱም እኔ አረጋግጬ ነው ይሄንን ቪዲዮ የሰራውላችሁ። ስለዚህ እኔም ሰርቼበታለሁ። አሁን በቀጥታ እናንተ አዲስ ስለሆናችሁ ሳይን አፕ ሚለውን ትነካላችሁ። ሊንኩን ስትነኩት ቀጥታ እዚህ ፔጅ ላይ ነው የሚያስቀምጣችሁ። ስለዚህ እዚህ ፔጅ ጋር አብራችሁ ምን ያክል እንዴት መስራት እንደምትችሉ ምናምን አለ። አሁን ሳይን አፕ እናደርጋለን። ይሄው በቀጥታ ወደ ሳይን አፕ ፔጁ ያመጣናል። ስለዚህ እዚህ ሳይን አፕ ፔጅ ላይ ብዙ አይነት ፕሮግራሞች አሉት። አንደኛው አፊሊየት ፕሮግራም አለው፣ ለሰዎች ይሄንን ሳይት በማስተዋወቅ ገንዘብ ማግኘት ትችላላችሁ። ሌላኛው ደግሞ የተወሰኑ ክፍያዎች በመቀበል ለሰዎች የሚፈልጓቸው ነገሮች ታደርጋላችሁ። እነዛ ምን እንደሆኑ በኋላ የምናይ ይሆናል። ኢሜል አድሬስ፣ ፓስወርድ፣ እዚህ ጋር ኒክኔም ማንኛውም ኔም ማስገባት ትችላላችሁ። ነገር ግን እዚህ ጋር የመመክራችሁ ሴሌክት ካንትሪስ ታደርጉ ኢትዮጵያ ላይ ሆናችሁ ስለሚሰራ ምንም አይነት VPN አትጠቀሙ። ምክንያቱም ኢትዮጵያ ላይ እንዳላችሁ ከታወቀ በቂ ነው። ስለዚህ ይከፍላል። VPN ካበራችሁ ወይም እየተጠቀማችሁ ከሆነ አጥፍታችሁ ይሄንን ሳይት ብትጠቀሙ እመክራለሁ። እና እዚህ ላይ አሪፍ ገንዘብ መስራት ትችላላችሁ። የሚከፈላችሁ ምንም እንኳን ትንሽ ገንዘብ ብትሆንም፣ ነገር ግን በቀን ወደኛ ሲመጣ ደግሞ አሪፍ ገንዘብ መስራት እንችላለን ማለት ነው። ስለዚህ አሁን እዚህ ጋር ይሄንን ሳይን አፕ ስታደርጉ ቀጥታ ወደ ኢሜላችሁ ቬሪፊኬሽን ይላካል። ባስገባችሁት ኢሜል ቬሪፊኬሽን ኮድ መሰረት ያንን ክሊክ ስታደርጉ ፔጁን ሎድ አድርጎ መስራት ትችላላችሁ ማለት ነው። ስለዚህ እኔ ኦሬዲ ሴት የሞከርኩት ስለሆነ ሴት ያደረኩት ፕሮፋይል አለኝ። ወደዛ ገብቼ አሳያችኋለሁ። ይሄው እኔ እዚህ ጋር ሎጊን ማድረጊያ ፔጅ ላይ መጥቻለሁ። ሎጊን አደርጋለሁ። እናንተም ቀጥታ ኢሜላችሁን ቬሪፋይ ስታደርጉ እዚህ ፔጅ ላይ ሊያመጣችሁ ስለሚችል ፓስወርድና ኢሜላችሁን በማስገባት ቀጥታ ወደ አካውንታችሁ መሄድ ትችላላችሁ ማለት ነው። ይሄው ልክ እንደምትመለከቱት እዚህ ጋር አሁን ወደ አካውንቴ መጥቻለሁ። እዚህ ጋር ያለኝ ባላንስ 0.50 ሳንቲም አለ ይላል። ይሄ ማለት እንግዲህ ወደኛ ታስቡት ይሄንን አንድ ጊዜ ነው አንድ ስራ ሰርቼ ነው ይሄንን ያገኘው። ይሄ ማለት 8 ሳንቲም ነው በእርግጥ እያንዳንዳቸው የሚከፍሏችሁ። ነገር ግን 50 የመመዝገቢያ ልክ ሳይን አፕ ስታደርጉ ልክ እንደ ቦነስ አድርጎ 50 ሳንቲም ማለት በእነሱ በውጮች ይሰጣችኋል ማለት ነው። ስለዚህ ያንን መጠቀም ነው። እናም አሁን እዚህ ጋር ያሳያችሁ የተለያዩ ጆፖችን በመስራት ነው ያልኳችሁ። እዚህ ጋር የምን ያክል ሰው እንደሰራ እና ምን ያክል ሰው እንደሰራ ማየት ትችላላችሁ። ማለት 1500 ነው የተፈለገ። ስለዚህ 513 ሰው ይሄንን ስራ ሰርቷል ማለት ነው። ይሄም ምንድነው ማርኬት ፕሮሞሽን ዩቲዩብ ማርኬት ፕሮሞሽን ይላል። የተለያዩ ስራዎች ነው ያሉ እዚህ ጋር ልክ እንደምትመለከቱት። ስለዚህ ጆብ ታይፖችን እናንተ አዳዲስ የሆኑትን ከፈልጋችሁ ሞስት ሪሰንት ማድረግ ትችላላችሁ ወይም ሃይስት ፔይንግ ካላችሁ
ከፍተኛ ክፍያ የሚከፍሏችሁን ታደርጋላችሁ ማለት ነው ስለዚህ እዚህ ጋር በክፍያ ነው እዚህ ጋር ለምሳሌ 6 ሳንቲም ይላል 8 ሳንቲም ይላል 3 ሳንቲም ይላል እዚህ ጋር የሚከፍሏችሁ ክፍያ ማለት ትንሽ ያሁን መሆኑን ሳይማየት ያለባችሁ ምን ያክል እነዚህን በቀን ስትሰሯቸው ምን ያክል ስራዎችን ልትሰሩ እንደምትችሉ ነው ማሰብ ያለባችሁ ማለት ነው ስለዚህ አሁን እዚህ ጋር ለምሳሌ ይሄ $1 ያለው ስራ አስቡት እንግዲህ ከ154ቱ 153ቱ ተሰርቷል ይላል ኢንስታል ማድረግ ሳይን አፕ የሚጠይቃችሁን ነገሮች እዚህ ጋር ከKYC ይጠይቃችኋል ይላል ስለዚህ እነዚህን ሳይን አፕ ብቻ ከሆነ $55 ለመመዝገብ ኢንተርናሽናል የሆነ ነገር ነው ይላችኋል ስለዚህ የምትፈልጉት ከሆነ መሞከር አለባችሁ ስለዚህ አሁን እኔ ለምሳሌ ከቀላሉ ላሳያችሁ ነገር ግን አሁን እዚህ ላይ አንድ መሞከር እንችላለን ነገር ግን እነዚህ አሁን ከሌሎች ከትንንሽ ክፍያ ከሚከፍሉት ለምሳሌ መመዝገብ የሚለውን የሆነ ሳይት ባሳያችሁ እነዛኞች ቀጥታ ኢሜይላችሁን ታስገባላችሁ ልክ ከተመዘገባችሁ በኋላ ፎቶ ስክሪንሾት አድርጋችሁ መላክ ብቻ ነው የሚጠበቅባችሁ ነገር ግን እነዚህ ግን ቪዲዮ ኮል ወይ የፓስፖርት ኔም ምናምን ስለሚሏችሁ ፌክ አይደንቲቲ የሰዎችን የውጭ ሀገር ምናምን ያደረጋችሁ ሬጂስተር ማድረግ ብቻ ነው የሚጠይቃችሁ ስለዚህ አሁን እዚህ ጋር አንድ የሆነ ገንዘብ ሰርተን እናያለን ማለት ነው ስለዚህ ይሄ ኢንተርናሽናል ሬጂስተር ወይም ሳይን አፕ ማድረጊያ ነው እዚህ ጋር አማዞን ፍሪ ትራያል አለ የተለያዩ ነገሮች አሉ እነሱን በመሞከር እዚህ ጋር የቴሌግራም ቦት ጆይን በማድረግ ብቻ $15 ይከፈላችኋል ለምሳሌ ቴሌግራምን መሞከር ከፈለጋችሁ ስለዚህ እዚህ ጋር የሚያስፈልገን ነገር ማለት ነው press $3 click here to get $3 in Telegram app will open as a እዚህ ጋር ትገባላችሁ then click start then get complete the required step ስለዚህ እነዚህን ስቴፖች መከተል ብቻ ነው ስለዚህ ስክሪንሾት after completing መላክ ግድ ይለናል ማለት ነው ልክ ይሄን ስታጠናቅቁ 15 ሳንቲም ይሰጣችኋል ማለት ነው ነገር ግን ይሄ በውጮች ስለሆነ በUSD ስለሆነ ያንን ታሳቢ ያደረጋችሁ መሆን አለበት ምክንያቱም እነዚህ ትንሽ ነገሮች አትሊስት አሁን 15 ሳንቲም የሚታሰብላችሁ ከሆነ ያው በትርፍ ሰዓታችሁ ልክ እንደመዝናኛ ምን እንደሚሏችሁ ያያችሁ ምክንያቱም ብዙ ሳይቶች ራሱ የሚያስገርሙ ነገሮች ነው ያይቻለው እዚህ ትዕዛዝ ከሚሰጡ ታዋቂ እንትኖች ዌብሳይቶች ነው ግን ሰው እንዲገባላቸው ምናምን እዚህ ጋር በተወሰነ ክፍያ የሚሰሩት ነገር በጣም ስለሚያስገርም ልክ እንደመዝናኛ ቆጥራችሁ እየገባችሁ ቼክ ማድረግ ትችላላችሁ ስለዚህ አሁን ወደ ሳይቱ እንሄዳለን ስለዚህ ልክ እንደምትመለከቱት ነው እዚህ ጋር click here to get 1700 የሚል እንትን አለ አሁን ቴሌግራም ይከፍትልናል ማለት ነው የቴሌግራም ቦት ነው ያው እንግዲህ በዛው ቴሌግራም ቻናላችንንም በመቀላቀል አዳዲስ መረጃዎችን ስለምንለቅ ያው ኦፕን ቴሌግራም ኤንድ ዴስክቶፕ ይላል ስለዚህ አሁን የቴሌግራም ቦቱን ከፍቶታል እዚህ ጋር ትሄዳላችሁ ስታርት ማለት እና ጌት 1700 የሚለውን ይሄንን በተን ብቻ እንደምጫንለት ነው የፈለገ ማለት ነው ስለዚህ በቃ ይሄንን እንድናደርግ ብቻ ስለተጠየቅነ ቀጥታ በመሄድ ሳይቱ ጋር የተጠየቅነው እናያለን then click start and complete required step ነው screenshot after completing ስለዚህ ይሄንን ካደረግነ በኋላ ስክሪንሾት ላኩልኝ ነው የሚል ስለዚህ ስክሪንሾት እንልክለታለን ገብተን የነካነውንና እንግዲህ 1700 የሚለውን እንደነካን የሚያረጋግጥለትን ስለዚህ እዚህ ጋር አሁን ታይፕ the profile ልክን ታይፕ ከምታረጉ ስክሪንሾት ያደረግነው አሁን እዚህ ጋር ልክለታል ማለት ነው ስክሪንሾት ስላደረኩኝ ቀጥታም ምን አይነት እንትን እንደሚኖረው እንዴ ማለት ነው ስለዚህ ቀጥታ ቴሌግራም ላይ
ያገኘሁትን ስክሪንሾት ልካለሁ ከዛ ሰሚት ፕሩፍ ትሉታላችሁ ማለት ነው ለሰውየው ስለዚህ እነሱ ቼክ ያደርጋሉ እዚህ ጋር ምንም ማጭበርበር የለም ያው እኔ ተከፍያለሁ ስለዚህ ታስክ ለምሳሌ እዚህ ጋር ቼክ ያ እዚህ ጋር your task was submitted successfully ብሎኛል ስለዚህ እዚህ ጋር ፔንዲንግ የሆነ 15 ሳንቲም አስቀመጥኩ ማለት ነው እንግዲህ ልክ እንደምትመለከቱት በአጭር ደቂቃ ነው ይሄንን ቡት ጆይን ያደረኩ ይሄ ቀጥታ የተከፈልኩት ነው ይሄ ደግሞ አሁን እየሰራውበት ያለው ማለት ፔንዲንግ $15 ልክ እንደምትመለከቱት 15 ሳንቲም አለኝ ያንን ፔኒ ሲከፈለኝ እንግዲህ ያው ማውጣት ሚለው ነገር ነው ወሳኝ ነገር ስለዚህ አሁን እዚህ ጋር ምን ታደርጋላችሁ ዋሌት ሚለውን ትነካላችሁ ይሄ ኖርማሊ ዳርክ ያደረኩት እኔ ነኝ ላይናችሁን እንዲመቻችሁ ዳርክ ማድረግ ትችላላችሁ እዚህ ጋር ሌሎች ኖቲፊኬሽን ምናምን ማግኘት ትችላላችሁ ስለዚህ ዋናው ዋሌት ፔአውት ማድረጊያ ነው ስለዚህ ፔአውት እንግዲህ እዚህ ጋር እንደኛ ቀጥታ ወደ ክሬዲት ካርድ ውጭ ሀገር ላይ ያላችሁ የትማ ማለት ከኢትዮጵያ ውጭ ያላችሁ ዴቢት ካርድ የምትጠቀሙበት ሀገር ያላችሁ እነዚህ በቀጥታ $10 ሲሞላላችሁ ማውጣት ትችላላችሁ እንግዲህ ልክ እንደምትመለከቱት ይሄ ያየነው በቀላል ስራ ቶሎ $1 ምናምን መሙላት ይችላል $10 እንግዲህ በአንድ ቀን $10 ራሱ መሙላት እንችላለን ስለዚህ እሱን ማውጣት ትችላላችሁ ማለት ነው ልክ በትንሹ ነው ፌክ ቢሆኑ ብዙን ጊዜ ብዙ ከሰራችሁ በኋላ ነው ኦልሞስት በጣም ሊደረስበት የማይችል ቁጥር ይጣሩላችሁና ያንን ስትሰሩ የሚሰጣችሁ ክፍያ ደግሞ በጣም ትንሽ ነው ስለዚህ ይሄ በዚህ ማረጋገጥ ትችላላችሁ ስክሪል ራፒድ ትራንስፈር እሱን በመጠቀም ደግሞ ቀጥታ ትራንስፈር ማድረግ ትችላላችሁ ሌላኛው ፔፓል ነው ፔፓል በጣም ቀላሉ ሜተድ ነው ስለዚህ $10 ብላችሁ ሴሌክት አድርጋችሁ በፔፓል ዲፖዚት አድርግልኝ ስትሉት እዚህ ጋር ዲፖዚት አድርጎ ይከፍላችኋል ማለት ነው ሌላኛው እና ኢትዮጵያ ላይ ደግሞ ቀለል ብሎ ሊሰራል የሚችለው ይሄ ነው ክሪፕቶ ከረንሲ ማውጣት በኮይን ቤዝ ይሄ በክሪፕቶ ዋሌት ያላችሁ ሰዎች በቀላሉ እዚህ ጋር ማውጣት ትችላላችሁ ያው ተጠቃቀሙ ስለምትችሉት የሌላችሁ ሰዎች ግን ያው ክሪፕቶ ኮይን ቤዝ እንዴት መክፈት እንደምትችሉ ማለት የክሪፕቶ ዋሌት እንዴት እንደሚኖራችሁ ቢትኮይን ዋሌት በቀጣዮች ቪዲዮዎች ማሳያችኋል እናንተ ተከታተሉን ብቻ ቻናላችን ስለዚህ ወደዛ አካውንታችሁ ወደ ዋሌታችሁ ዲፖዚት ማድረግ ትችላላችሁ ማለት ነው ስለዚህ ልክ እንደምታዩት ምርጫ አለው ዊዝድሮ ትራንዛክሽን ሙሉ ነገሮች አሉ የተከፈልናቸው ምናምን እነሱን ቼክ ማድረግ ትችላላችሁ ማለት ነው ስለዚህ እኔ ይሄ ፔይ የተደረኩት ነው ኢኮይን የሚባል ልክ እንደዚሁ ሳይን አፕ አድርጌ በቀላሉ የተከፈልኩት ነው ስለዚህ ይሄን ያክል ለዛሬ ካልኳችሁ በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው